መካን ሲባል መውለድ የማይችል ብቻ የሚመጣበት አይደለም። ማንኛውም የሚመክን ነገር ሰው ሰክሲድ ለማድረግ እንዲሳካለት ነው የሚያስበው የሚያልመው የሚኖረው። ነገር ግን ከስኬት ውጪ የሚያረግ ነገር ካለ ያመከነው ነው ማለት ነው። አጠቃላይ ምክነት ዛሬ በኢየሱስ ክርስቶስ ስም ይሰበራል ነው ያልኩት። ሰይጣን ለማጨንገፍ ከፈለገ ሁለንተናዊ የሆነውን የሰውየውን አቅም ነው ቅፍድድ አድርጎ የሚይዘው። ሰው በቀላሉ የሚሳካለት ነገር ለእናንተ ምጥ ይሆናል። ሰው ሲወልድ ለአንቺ መውለድ ምጥ ይሆናል። ሰው ሲሳካለትና ሲያፈራ ለአንተ ምጥ ይሆናል። ዛሬ በጌታ በኢየሱስም ይሄ ጭንገፋ ይሰበራል እያልኩ ነው። ጭንገፋ ቀንበር ነው። ቀንበር ያለ ፍቃድ የሆነ አካል ላይ የሚቀመጥ ነገር ነው። ቅባቱ ውፍረት የተነሳ ቀንበር ይሰበራል። ዛሬ ጭንገፋ መስሎ የተቀመጠ ሰይጣን በላያችሁ ላይ ያለ ፍቃዳችሁ ያስቀመጠው ቀንበር በጌታ በኢየሱስ ስም ይሰበራል። ዛሬ ያለቀሳችሁ እንባችሁ ይታበሳል። ንገሩ። በሽታ ይሁን ትዳር ይሁን ስራ ይሁን ኑሮ ይሁን ምንም ይሁን ብቻ ግን እላያችሁ ላይ የተቀመጠ ማንኛውም ነገር ዛሬ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ይሰበራል። መካንነት በሉ በእኔ አይቀጥልም። በሽታ በሉ በእኔ አይቀጥልም። ኪሳራ በሉ በእኔ አይቀጥልም። ስኬት አልባነት በሉ በእኔ አይቀጥልም። በኢየሱስ ስም በሉ ገዢዬን ከላይ ላይ ያነሳልኛል። የእግዚአብሔር ቃል መዝሙር 113:9 ላይ ሲናገር እንዲህ ይላል፣ መካኒቱን ሴት በቤት ያኖራታል፣ ደስተኛ የልጆች እናትም ያደርጋታል። መካንነት የሚሰበርበት ልዩ ጊዜ በተቀበሉ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቢሾፍቱ አጥቢያ። በዚህ ቀን በየትኛውም የሕይወታችሁ ክፍል ምክንያት ያለባችሁ ሰዎች እግዚአብሔር ከምክንያታችሁ ነፃ ሊያወጣችሁ ቀን ቆርጧል። ጤና እንዳይኖራት በትምህርቷ እንዳይሳካላት በመንገዷ በቃ እንዳትሄድ ወይ እናትና አባቷን አስሬ ያለው በቃ አስራታ እና ዝረቱ ጌታ በኢየሱስ ክርስቶስ ስም አዛለሁ። ይሄ አስተቃየዋት አስጨነቀዋት። ትጋ ነው የምትሄደው ቸርች አትሄድም ብዬ ከቸርች አስቀረዋትና ለሶስት ብዳትና ልገላት ሶስት ቀን ቀርቶኛል። ልቀቃትና ብዙ ተጫውቼባታለሁ። ብዙ የወታደር ፕሮሰስ ይቻላል። ተያዝኩኝ። እንዴት አደረገው? እስኪ እጁን መንፈሱ እጁ ላይ ነው ያለው። የምክነት መንፈስ ነው ያለው። ምርም ነው መካኒክም ነው ግን እናንተ ይዘዋል። አይሰራም። ኦኬ ኦኬ፣ ሰዓት አልቋል። ገላት ከዘሯ የቤተሰቦቿ ትዳር በጥብጬ በሶስት ጸጉር ክብቼ ከዚህ መከራ ውስጥ ትወጫለሽ። አሜን። ሁለተኛ እግዚአብሔር አምላክ የሚገርም ትዳር ይሰጥሻል። ሃሌሉያ። ሶስተኛ አንድ ሁለት ሶስት ልጆች እግዚአብሔር ይሰጥሻል። አንድ ነገር ነው ያደረገልኝ። እኔ በጣም ልጅ ፈልጌ ለአምስት ዓመት ጭንገፋ በጣም ያስቸግረኝ ነበር። ብዙ ነገር ነበር የደረሰብኝ። ማለት በሰው ፊትም በቃ በጣም እንትንል ነበር። በቃ አትወልድም አይሆንላትም ነበር ያሉኝ። ግን እግዚአብሔር እዚህ ቤት መጥቼ ሰጠኝ። እጅን የመሰለ ልጅ ሰጠኝ ጌታ ኢየሱስ ክርስቶስ ጌታ። ለሰባት ዓመት ካገባው ልጅ የለኝም። በሰው የሚቻል መስሎኝ በአቅም ደረጃ ብዙ ብር አውጥቼ አይቻልም፣ የእሱም ሞቷል፣ ያንቺን ማፀን ዝግ ነው የተባልኩኝ። እዛ የኔ ነገር የሚፈታው እዛ ነው ብዬ ጋስታውስ አገልግሎት መግባት አለብን። ለሐኪም እንኳን ይህን ሁሉም ብር አውጥተን የለም በእግዚአብሔር ዘንድ ይቻላል ብዬ እዚህ ቤት መጣው እና ቃል ብቻ ነበር ያው ምስክርነት ይዘሽ ትመጫለሽ ስለ እኔም በደስታ ያን ምስክርነት ይዤ እንደምመጣ ነበር። በቃ የምስክርነት ቀን እንገናኝ ነበር እዛ ደጅ ላይ ራሱ የተባባል ነው ማለት ነው። ያው አምስተኛ ወሬን ይዣለሁ። አካባቢ መርገም ሸበራ ተብሎ ወደዚህ መቸርች መጣው። የመጀመሪያ ቀኔ ነው ስመጣ እና እዛ ፊት ለፊት ቁጭዬ ነበር። የእግዚአብሔር ሰው እዚህ ጋር እያገለገለ ነበር እና አንቺ ቢጫ ቲሸርት የለበሽ እግዚአብሔር ማህፀንሽን ሲፈውስ አየዋል። አሜና። ከዛ የዛሬ አመት ደግሞ ወንድ ይዘሽ መጥተሽ እዚህ መድረክ ላይ ትመሰክሪያለሽ አለኝ። አሜን። እሁድ ነሐሴ 30 ከማለዳ አንስቶ ሙሉ ቀን፣ ማክሰኞ ጳጉሜ 2 ከማለዳ አንስቶ ሙሉ ቀን እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላችኋል። አድራሻችን ቢሾፍቱ ቀበሌ 02 ቃጅማ ድልድይ። ሁላችሁም ተጋብዛችኋል።